ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። እናስተላልፍ ከበራችሁ ተመልካቾቻችን፣ ይህ በዳያስፖራ ቴሌቪዥን እየተዘጋጀ የሚቀርብላችሁ የጌራ ሾው ነው። ዛሬ የጌራ ሾው ላይ ዘንላችሁ የቀርመው ፕሮግራም የታክሱን ወቅት ምክንያት በማድረግ በአረን ታክስ እና አካውንቲንግ ሰርቪስ መስራችና ባለቤት ከሆኑት ካቶ አሌክስ ተሰማ ጋራ የምናደርገው ነው። ይት ነው ውይታችን በተመለከተ አብራችሁን ቆዩን። ሁላችሁም ጥሩ ጊዜ እንደምታሳልፉ የተማመንኩኝ፣ አሁንም በኔ በእናንተ በተከበራችሁ ተመልካቾች እና እንዲሁም በዳያስፖራ ቴሌቪዥን ስም አቶ አሌክስ ተሰማ ይህን ድል ሰጥቶን እዚህ ቢሮ ድረስ እንድንጫወት ስለጋበዘን ከልብ እያመሰገንኩ ወደ ጨዋታችን እንገባለን። ኦኬ፣ እኔ በመጀመሪያ ደረጃ አክብራችሁኝ ድረስ ቢሮ ድረስ በመምጣት ይሄንን ፕሮግራም ለማዘጋጀት ፍቃደኛ ስለሆናችሁ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እስቲ እንግዲህ በጣም ጥሩ አቶ አሌክስ፣ ትንሽ ስላንተ አጫውተንና ስለ ትምህርት እንትነና ስለ አረን ታክስ እንዴት እንደተመሰረተ ከዛ በኋላ ወደ ሌላው ጨዋታችን እንገባለን። ኦኬ፣ በመጀመሪያ አሮን ታክስ ከተመሰረተ እንግዲህ ወደ 7ኛ አመቱን ይዟል። አሁን ከትምህርት ማስረጃዎችና አንዳንድ ኤዲኩሽናል ባክግራውንድ ለመነሳት ያህል ከሀገር ቤት ለመጀመር ከአዲስ አበባ ዩኒቨርሲቲ በአካውንቲንግ ነው ግራጁዌት ያደረኩት። ከዛ በኋላ ወደዚህ ሀገር ከመምጣቴ በፊት ባንክ ውስጥ ዳሽን ባንክ፣ ብዙ ሰው ዳሽን ባንክን ያውቀዋል። ከዳሽን ባንክ መስራቾች ውስጥ ከሰራተኞች ውስጥ አንዱ ነኝ። ገና ያኔ እኔ ከኮሌጅ በወጣሁበት ሰዓት ፕራይቬት ባንኮች ገና እየተመሰረቱ ያለበት ወቅት ስለነበረ ከትምህርት ቤት ገና ወጥቼ ባንክ ውስጥ ስራ መስራት ጀመርኩኝ። እንግዲህ ኮሌጅ ግራጁዌት ሳረግ 18 ዓመቴ ነበረ። ወዲያው ኮሌጅ ግራጁዌት እንዳደረኩኝ የባንክ ሰራተኛ የመሆን እድል አግኝቼ ወደ 9 ዓመት ሰርቻለሁ። ብዙውን ጊዜ ከ9 ዓመት ውስጥ አካውንታንት ሆኜ ነው እዛ ውስጥ ባንክ ውስጥ የሰራሁት። ከዛ ወደዚህ ሀገር ለመምጣት 1-2-3 ዓመት ደግሞ ሲቀረኝ አሲስታንት ማኔጀር፣ የብራንች አሲስታንት ማኔጀር ሆኜ አክቲንግ ማኔጀር ሆኜ ሰራሁኝ። ከዛ ወደዚህ ሀገር ከመጣሁኝ በኋላ የመጀመሪያ ዲግሪን ይዤን የመጣሁት ኦልሬዲ። ከዛ ማስተርሴ መስራት ስለነበረብኝ አላማዬ ዋና ወደዚህ ሀገር ስመጣ ማስተርሴ መስራት ትልቅ ፍላጎት ስለነበረኝ ልክ እንደ ማንኛውም ሰው ማስተርሴን በአካውንቲንግ ቀጠልኩኝና ማስተርሴን ሰራሁኝ። ወደዚህ ስትመጣ እንግዲህ መጀመሪያ አንዳንድ ትልልቅ ትንሽ ቻሌንጆች ይኖራሉ። እየሰራሁኝ የመጀመሪያ ሁለቱን ዓመት እየሰራሁኝ ነው እንደገና አት ዘ ሴም ታይም ደግሞ ማስተርሴን የሰራሁት። ማስተርሴን በአካውንቲንግ ሰራው ስፔሻላይዝ ያደረግኩት በታክሴሽን ላይ ነው። ከዛ በኋላ ነው እንግዲህ እነዚህ ሰርቲፊኬሽኖች ሲፒኤ፣ ሲጂኤፍኤም፣ ሌሎች ሰርቲፊኬሽኖች የመጡት ማለት ነው። አረን ታክስስ ኤንድ ሰርቪስስ አሁን በምናደርግ ኢንዲቪጁዋል ታክሶችንም ነው ወይስ ቢዝነስ ታክስን ምን ይሰራል? እስኪ ነው ቤት ያ አሮን ታክስ እንግዲህ ዋናው የተቋቋመበት ትልቁ አላማ ለኮሚኒቲያችን ታክስ ሰርቪስ፣ አካውንቲንግ ሰርቪስ እና ቡክ ኪፒንግ ሰርቪስን መስጠት ነው። ከዛም በተጨማሪ ኮንሰልቴሽን እንሰጣለን። መስጠት ብቻ ሳይሆን ሰርቪሱ መስጠት ብቻ ሳይሆን አዌርነስ እንፈጥራለን። በየቦታው እየሄድን ትሬኒንግ እንሰጣለን። በታክስ ዙሪያ አንዳንድ ሴሚናሮች እናዘጋጃለን እና ኮሚኒቲውን ታክስ ሰርቪስ፣ ቢዝነስ ታክስ ኤንድ ኢንዲቪጁዋል ታክስ ኢን ታክስ ፕላኒንግ፣ ቡክ ኪፒንግ ለቢዝነስ ኦነሮች አካውንቲንግ፣ ፉል አካውንቲንግ ሰርቪስ እንሰጣለን። ፔሮል እንሰጣለን፣ የፔሮል ሰርቪስ እንሰጣለን። እና እንደዚህ አይነት ነገሮች ነው ፎከስ ያደረግነው። እዛ ላይ ነው እንግዲህ እስካሁን ያለ ነው። ሰክሰስፉሊ ላለፉት 6-7 ዓመት ስፔሻሊ በጣም ሰክሰስፉሊ እየሰራን ነው ያለ ነው ማለት ነው። ኦኬ፣ እስቲ እንግዲህ ወደ ታክሱ ጋር እንምጣና በደም በተለምዶ አነጋገር ወይም ደግሞ በብዛት በእኛ ህብረተሰብ ውስጥ አንድ የሚነገር አነጋገር አለ። ኦ ታክስ እሱ ጋር ሄዱ፣ እዚኛው ሰውዬ ጋር ሄዱ፣ እሱ በጣም ጥሩ ነው ብዙ ያስመልስላችኋል የሚባሉ ነገሮች አሉ። ለጠየቅ ያሰብኩት ነገር ታክስ ፕሮፌሽናልን እንደኔ አይነቱ ሰው ታክስ ለማሰራት የሚመጣ ሰው ሲመርጥ ምን ምን አይነት ነገሮችን አይቶ ነው እሱ መሄድ ያለበት? እስኪ እሱን በጣም ጥሩ ጥያቄ ነው ያነሳኸው።
በተለምዶ የታክስ ወቅት በሚደርስበት ጊዜ ታክሴት ነው የምታሰራው። እኔ ከሌጋ ነው 5 አመት ያሰራው 10 አመት ያሰራው በልምድ አንዱን አይቶ የመሄድ ነገር አለ። በጣም ጎበዝ ነው ብዙ ያስመልሳል። አዎ እና ስንት ያስመልስልኛል የሚል ጥያቄ አለ። አሁን which is wrong ስንት ነው ስንት ያስከፍለኛል የታክስ አገልግሎት ክፍያው ስንት ነው ወይም ደግሞ ስንት ያስመልስልኛል የሚል ጥያቄ ነው የኛ ህብረተሰብ በብዛት የሚያነሳው ጥያቄ። ግን ትልቁ ቁልፍ ነገር እሱ አይደለም። ታክስ ፕሮፌሽናል እንዴት ነው መምረጥ ያለብን? how to choose a tax professional የሚለውን ነገር ነው። ፕሮፋይል ማየት አለብን። በእኛ ህብረተሰብ ያልተለመደው ሌሎች ጋር የማየው ነገሮች ምክንያቱም እኔ ብዙ ደንበኞች አሉን ከኛ ማህበረሰብ ውጪ ብዙ ይመጣሉ። ሲመጡ ፕሮፋይል አይተው ነው የሚመጡት። CPA ነው ወይ? ምን ያህል ኤክስፒሪየንስ አለው? ሬፒቴሽኑ እንዴት ነው? ሪቪው አይተው ነው የሚመጡት። ዝም ብለው አንድ ሰው ስለነገራቸው ብቻ ሳይሆን ራሳቸው ቬሪፋይ አድርገው ነው የሚመጡት። ብዙ ከስተመሮች ይመጡና እዚህ አሌክዛንድሪያ አካባቢ ተወሰነ ሲፒኤ ነው ያለው አንዱ አንተ ነህ እና ብለው ነው የሚመጡት። ምንም አያውቁኝም፣ ፕሮፋይል ብቻ አይተው ነው የሚመጡት። እና የኛ ህብረተሰብ እዛ ላይ ይሄን ነገር አዌርነሱን ከፍ አድርጎ ይሄን ነገር ቢያሳድግ ጥሩ ነው የሚል ትልቅ እንትን ያለኝ። ምክንያቱም ፕሮፌሽናል ስንል ታክስ ፕሮፌሽናል ስንል በአይአርኤስ አይን ተገምግመው እንደ ፕሮፌሽናል የተቀመጡ ሰዎች አሉ። ወደዛ ያን ነገር ትንሽ ሰፋ አድርጎ ለማየት ታክስ ፕሮፌሽናል ስንል በሁለት ነገር እንከፍለዋለን። አንደኛው ምንድነው? አንሊሚትድ ሪፕሬዘንቴሽን ያላቸው የታክስ ባለሙያዎች አሉ። ሁለተኛው ደግሞ ሊሚትድ ሪፕሬዘንቴሽን ያላቸው የታክስ ባለሙያዎች አሉ። አንሊሚትድ ሪፕሬዘንቴሽን ስንል ምንድነው? እሱ ያ ሰው ታክስ መስራት ብቻ ሳይሆን አንድ ችግር ታክስ ውስጥ በሚመጣበት ጊዜ ሪፕሬዘንት አርጎ IRS ፊት ሄዶ IRS ጋር መሟገት ይችላል። ያንን ሰው ክላይንቴን ወክዬን ያሁን ሪፕሬዘንት ላደርገው ይችላለሁ። ኤኒ ታክስ ኮርት ኤኒ ከታክስ ጋር ከIRS ጋር ኮሚኒኬሽን ፈጥሬ ችግር ሲመጣ ሶልቭ ማድረግ ይችላለሁ ማለት ነው። አንሊሚትድ ሪፕሬዘንቴሽን ያለው እንግዲህ አንሊሚትድ ሪፕሬዘንቴሽን ስንል ኦን ቢሃፍ ኦፍ ዘ ክላይንት ሄደህ ተሟግተህ ትረታለታለህ ማለት ነው። ሊሚትድ ሪፕሬዘንቴሽን ራይት ያላቸው ሰዎች ግን ታክስ መስራት አይችሉም ማለት አይደለም። ታክስ ይሰራሉ። ዘ ፕሮብለም ኢዝ ታክስ ከሰሩ በኋላ ችግር ቢፈጠር አንድ ኢሹ ቢነሳ ከIRS ጋር እዛ ላይ ነው የሚቆሙት። እነሱ የትም መሄድ አይችሉም። ስለዚህ ሌላ አንሊሚትድ ሪፕሬዘንቴሽን ያላቸውን ሰዎች የሚፈልገው። ስለዚህ አንሊሚትድ ሪፕሬዘንቴሽን ያላቸው ሰዎች ወይም የታክስ ባለሙያዎች እነማን ናቸው የሚለውን ነገር ስናነሳ CPAዎች፣ EA የምንላቸው ኢንሮልድ ኤጀንት የምንላቸው እና ሎየሮች ናቸው። CPAዎች እንግዲህ CPA ስንል ሰፋ ያለ ፕሮፌሽን ነው። አሜሪካን ሀገር ውስጥ ሁላችንም እንደምናውቀው አንድ ሰው CPA ሆነ ማለት ብዙ እስከ 2 አመት ጊዜ የሚፈጅ ጥናት አድርጎ ፈተና ወስዶ 4 ፈተና የተለያየ ፈተናዎች አሉት። ፈተናውን ወስዶ ሰርቲፋይድ ይሆናል። PAICPA ሰርቲፋይድ ይሆናል ማለት ነው። ስለዚህ አንድ CPA የሆነ ሰው 4 የተለያየ ኤግዛም ስለሚወስድ የታክስ ኤግዛም አለ፣ ሬጉሌሽንን ቢዝነስ ኢንቲቲ ላይ ኦዲቲንግ ላይ እና ዋናው ፋይናንሻል ሪፖርቲንግ ላይ። ስለዚህ አንድ CPA የሆነ ሰው ታክስ ባለሙያ ብቻ አይደለም፣ ፋይናንሻል ፕላነር መሆን ይችላል፣ ኦዲተር መሆን ይችላል፣ ኤኒ ኦርጋናይዜሽን ሄዶ ሲኒየር አካውንታንት ሆኖ መስራት ይችላል ማለት ነው። ይሄ ምንድነው እንግዲህ CPA በዚህ ፕሮፌሽን ላይ ትልቅ እንደ ዶክተሬት የሚታይ ነው። ምክንያቱም አንድ ቦታ ስትሄድ ማስተርስ አለኝ በአካውንቲንግ ወይም ዶክተሬት አለኝ ከምትል CPA መሆን ይመረጣል። ምክንያቱም CPA ፎከስ የሚያደርገው ፕራክቲካል የምትሰራውን ነገር ነው። ሄደ ስራ ላይ ፕሮብሌም ሶሉሽን የፕሮብሌሙን ሶሉሽን የምታመጣና ሶልቭ የምታደርግ ሰው ነው የምትሆነው። ስለዚህ ሪፕሬዘንቴሽን ራይት ያላቸው ሰዎች እነዚህ ናቸው። አንዱ CPA ነው። ሌላው ደግሞ ኢኤ ቅድም እንደጠቀስኩት ኢንሮልድ ኤጀንት የሚባል አለ። በIRS ብቻ ነው የሚሰጠው። IRS የራሱን ኤግዛም አዘጋጅቶ ኤግዛሙን ያለፉ ሰዎች ናቸው ኢኤ የሚሆኑት። እነሱ እንግዲህ ታክስ ላይ ከCPA የሚለየው CPA ሰፋ ብሎ ሌሎቹን ነገሮች መስራት ይችላል። ኢኤ ግን ታክስ ላይ ብቻ ነው። ሌላው ሎየሮች ናቸው። ሎየሮች ሄደው ታክስ ኮርት አንድን ክላይንት ሪፕሬዘንት ሊያደርጉ ይችላሉ። ከዚህ ውጪ ያሉት እንግዲህ ሊሚትድ ሪፕሬዘንቴሽን ያላቸው የታክስ ባለሙያዎች ታክስ ይሰራሉ፣ ግን ችግሩን ቅድም እንደገለጽኩት እዛ ላይ ይቆማል ማለት ነው። ስለዚህ ህብረተሰባችን ታክስ ለማሰራት ወደ አንድ የታክስ ቢዝነስ ሲሄድ ማን ነው ታክሲን የሚሰራልኝ? ሪሊ CPA ነው ወይ? ኢኤ ነው ወይ? PTIN የሚባል አለ በIRS የሚሰጥ አክቲቭ የሆነ PTIN አለው ወይ? PTIN ምንድነው? እሱ በIRS የሚሰጥ የታክስ አይደንቲፊኬሽን ነምበር ነው ለታክስ ባለሙያው። PTIN የሌለው የታክስ ባለሙያ ታክስ ሊሰራ አይችልም ማለት ነው፣ በIRS ወቅና የለውም ማለት ነው። ስለዚህ አንዳንድ ሰዎች ሊኖራቸው ይችላል፣ ግን አክቲቭ ነው ወይ? ሪኒው ይደረጋል በየአመቱ IRS ሪኒው ያደርጋል። ለምንድነው ሪኒው የሚያደርግበት ምክንያት? ይሄ የታክስ ባለሙያ
በየወቅቱን የታክስ አፕዴቶች የታክስ ትሬኒንጎች ህጎቹን ወስዷል ወይ በየአመቱ እዚህ ሀገር እንደምታውቀው የታክስ ህግ በየአመቱ ነው የሚቀያየረው ራሱን አፕዴት ማድረግ አለበት ራሱን አፕዴት ማድረግ አለበት የታክስ ህግ ይቀየረው እንግዲህ በኋላ ሰፋ ባለ መልኩ እንመጣበታለን ምንድነው የታክስ ልዩነት የታክስ ህጎቹ በዚህ አመት ምንድናቸው የሚለውን እንመጣበታለን ግን እነዚህ ነገሮች ማውቁን የሚያረጋግጠው አይአርኤስ ሰርቲፊኬሽኖችን መውሰዱን CPA ከሆነ እነዚህ continued education ባለ CPA የሚሆኑ ትሬኒንጎችን መውሰድ ስቴቶች ደግሞ የራሳቸው ኤቲክስ ትሬኒንግ ይሰጣሉ በየአመቱ ያ ኤቲክስ ትሬኒንግ የታክስ ለውጦችንም ያካትታል እና ቨርጂኒያ የራሱ ኤቲክስ ትሬኒንግ አለው በአመቱ መጨረሻ ታክስ ስራ ከመጀመሩ በፊት ያን ነገር መውሰድ ማረጋገጥ አለበት አንድ ሰው የታክስ ባለሙያ ጋር ሲሄድ እንጂ ከሌዛን ያሰራው ብዙ አመት እዛን ያሰራውት ብሎ መሄድ ትክክል አይደለም ማለት ነው ምክንያቱም ሪስክ ውስጥ ይጥላል ከዛ በተጨማሪ ምንድነው እሱ አንድ ሰው የዛሬ 10 አመት ወይ 5 አመት ታክስ ለሰራ ዛሬም በዚህ አመት መስራት ይችላል ማለት አይደለም ምክንያቱም እንደነገርኩ የታክሱ ህግ ይቀየራል እና አፕዴት መደረጉን ማረጋገጥ አለበት ነው እንግዲህ ይሄን እዚህ ላይ ነው የታክስ አመራረጥ ላይ ከፍተኛ ጥንቃቄ ሊያደርግ ይገባል ህብረተሰቡ የሚለው ነገር ነው ከሲፒኤ ውጭ እነዚህ አሁን ኢኤ ብላል አርገህ ሊስት ያደረክልኝ ታክስ professionals represent ማድረግ ይችላሉ ማለት ነው still IRS EA represent ማድረግ ይችላል EA lawyers እና CPAዎች ብቻ ነው represent ማድረግ የሚችለው IRS ጋር ሄዶ ማለት ነው okay represent ስንል እንግዲህ ቅድም እንደገለጽኩት communication ከIRS ጋር መፍጠር ሊሆን ይችላል ክላይንቴን ወክዬ any ችግር ሲኖር IRS መደወል IRS ጋር መደወል ይችላልሁኝ ደብዳቤ መጻፍ ይችላልው አስፈላጊ ሲሆን ደግሞ IRS ፊት ይቀርብ ስለ ክላይንቴ ወይም ስለ ደንበኛዬ መሟገት ይችላልው ማለት ነው እንግዲህ ይሄ ነው ትልቅ ነገር ምክንያቱም አንድ ታክስ ከተሰራ በኋላ የሚመጡት ነገሮች ብዙ ናቸው ዛሬ ታክስ ሪፈንድ ስላገኘሁኝ ብቻ እዛ ላይ ቆማል ማለት አይደለም ችግር ካለ ወደፊት IRS ደብዳቤ ጽፍልኛል ስለዚህ ያኔ ሪፕረዘንት የሚያደርገኝ ሰው ፈልጋለሁ ማለት ነው እንጂ ታክሱ ላይ ችግር ከሌለና ዛሬ ከተሰራ እዛ ላይ ቆማል ችግር የለውም ግን ሪስክ አቮይድ ለማድረግ የታክስ ባለሙያዎች በትክክል መርጠን ባለሙያ በሆነና የወቅቱን የታክስ ህግ ባወቀ ሰው ታክሳችንን ማስራት አለብን የሚለው መልእክት ለማስተላለፍ ግለሰቦች ራሳቸውን ታክስ የሚሰሩ ሰዎች እሱ እንግዲህ ወደሱ ስንመጣ ምንድነው ያለው አንዳንድ ሰዎች የራሴን ታክስ ሰራለሁኝ እኔ ራሴን ነው መስራው የሚባል አባባል አለ የራሴን ታክስ ልሰራ እችላለሁ መስራት አልችልም ማለት አይደለም እነዚህ ትንሽ ሶፍትዌሮች ቤዚክ ሶፍትዌሮች አሉ እንደ ቱርቦ ታክስ ኦንላይን ላይ እየተጠቀሙ አንዳንድ ሰዎች የራሳቸውን ታክስ ይሰራሉ ግን ችግሩን እዚህ ላይ መግለጽ እንፈልገው አሁን ከዚ ከሳይበር አታክ ከሳይበር ክሪሚናልስ ጋር በተያያዘ አንዳንድ ነገሮችን ማንሳት ፈልጋለሁ በኋላ ሰፋ አድርጌ ላነሳው ፈልጌ ነበር ምንድነው እሱ አንደኛ የራሳችንን ኮምፒውተር ተጠቅመን ነው ያን ታክስ ስንሰራ እና ያ እኛ የምንጠቀምበት ላፕቶፕ ወይም ኮምፒውተር ሴኩርድ ላይሆን ይችላል አሁን 2016 ላይ ትልቅ ኢሹ ሆኖ የሰነበተው በመንግስት ደረጃ የዚህ ሳይበር አታክ እና ሳይበር ሴኩሪቲ ኢሹ ነው ያ አይደንቲቲ ቴፍት እና IRS በጣም ለየት ባለ መልኩ 2016 ላይ ካምፔን ሁሉ ፈጥሮ እነዚህ ፍራውድን የታክስ ፍራውድን አይደንቲቲ ቴፍትን ለማስቀረት ብዙ ጊዜ ወስዶ የተንቀሳቀሰበትን ነገር ነው ምናየው ስለዚህ ታክስ ፕሮፌሽናል ጋር መሄድ አዲስ ያወጣቸው IRS ያወጣቸው ህጎች አሉ ይሄን የታክስ ፍራውድ ለመቀነስ እሱን ሰፋር ግን በኋላ እናየዋለን ግን ራሳቸው የሚሰሩ ሰዎች ታክስ ባለሙያ ጋር የማይሄዱ ሰዎች ይሄ ሪስክ እንዳለ ለመግለጽ ነው ሴኩሪቲ ስላልሆነ ኢንፎርሜሽናቸውንም የሚያስገቡት ሲስተም ላይ ኦንላይን ላይ ነው የሚሰሩት ከዛ በተጨማሪ ማግኔት የሚገባቸውን ጥቅም ላያገኙ ይችላሉ ምክንያቱም እነዚህ ትንሽ ሶፍትዌሮች ኢንተራክቲቭ ናቸው የስ እና ኖ እየተመለሰ ነው ባለ ራሱ ሰውየው የራሱን ታክስ የሚሰራው ለተማሪዎች ወይም ኢንካማቸው በጣም ትንሽ ለሆነ ሰዎች ሊሰራ ይችላል ግን ኮምፕሊኬትድ ታክስ ያላቸው ሰዎች ኢንካማቸው ትልቅ የሆነ ሰዎች ዲፔንደንት ያላቸው ሰዎች ትምህርት ቤት የሄዱ ሰዎች ቻይልድ ታክስ ክሬድ ያላቸው ሰዎች ትንሽ ኮምፕሊኬትድ ሲሆን የታክስ ባለሙያ ማየት ጥሩ ነው ምክንያቱም IRS ሪኮመንድ የሚያደርገው የታክስ ባለሙያ ያስፈልጋል ነው ሚለው ምክንያቱም የታክስ ባለሙያው ጊዜውን ወስዶ ይሄንን ጥናት አድርጎ በዚህ ፕሮፌሽን ላይ ነው ያለው እና ህጎቹን ኤቭሪ ቤኔፊት ታክስ ስትራቴጂዎቹን ያቃል ራሴ ታክስን ሰራ በዚህ ሙያ ውስጥ ካልሆንኩኝ ይሄን ነገር ሚስ የማድረግና ጥቅም ማግኘት የሚገባኝን ሁሉ ጥቅም ላላገኝ ይችላል ማለት ነው ላታገኝም ትችላለ ወይም ደግሞ አላግባብ ብዙ ተቀበለና ወደሱ ጋር መጣለ ነበር አሁን ከፋፍለን ከማይታችን በፊት እስኪ consequences ጉዳቱ ምንድነው ትላልህ እንዶ በምን ያህል ደረጃ ሲሄዳብለት አስባለ ለምሳሌ አላግባብ ማስመለስ ገንዘብ ወይም ደግሞ
ተቀባዩም ታክሱን የሚያዘጋጀው ሰው ማለት ነው። እና በሁለቱ ሰዎች ላይ ሊደርሰው የሚችለው ነው ኮንሲኩዌንስ የህብረተሰባችንን ለማስተማር ስለሚጠቅመን ትንሽ እዛ ጋር ተማማለኝ። እዛ ላይ እንግዲህ እንደ ቅድም እንዳልኩት ታክስ ፕሮፌሽናል አመራረጥ በጣም ጥንቃቄ የሚፈልግ መሆኑን እዛ ላይ ትንሽ ጫንል ማድረግ ፈልጋለሁ። ምክንያቱም አንዳንዴ ብዙ ሪፈንድ ፍለጋ ወይም ብዙ የታክስ ተመላሽን ፍለጋ አንዳንድ ቦታ እንሄዳለን። ብዙ ሰዎች ሌላ ቦታ ሄደው እስከ 10,000 15,000 ብር ድረስ የማይገባቸውን ታክስ ሪፈንድ ወስደው ታክስ ተመላሽ አግኝተው በጣም ለታክስ ባለሙያው ብዙ ብር ከፍለው ብሩን ለማግኘት ብቻ ያንን ተመላሽ ወስደው ከሁለት ከሶስት ዓመት በኋላ አንዳንዴ በስድስት ወር ውስጥ ሁሉ ታክስ IRS ያንን የታክስ ኦዲት አድርጎ ይደርስበትና ኖቲስ ይልክላቸዋል። ያኔ እንግዲህ ባለሙያ ፍለጋ የሚሄዱት ያኔ ነው። ምክንያቱም ያ የሰራላቸው ሰው ጋር ተመልሰው ሲሄዱ ያንን ሰው ላያገኙትም ይችላሉ። ስለዚህ ብዙ አጋጣሚዎች አሉ። እኔ የዛሬ ሁለት እና የዛሬ ዓመት አካባቢ ብዙ ሰዎች መጥተው እኔ ጋር እንደገና የሁለት እና የሶስት ዓመት ታክስ ወደኋላ ሄጄ አሜንድ ያደረግኩበት ሲትዌሽን አለ እና የተሰራውን ታክስ ስታይ እስከ 10,000 15,000 ወስደዋል። የተሰራው ታክስ ግን ትክክል አይደለም፣ ሪፈንድ ለመስጠት ብቻ ነው። አይአርኤስ ደርሶበት ከዛ ደብዳቤውን ይዘው ይመጣሉ እኔ ጋር እና ይሄ እንግዲህ ሪስክ በጣም አለው። አሁን በተለይ በአዲሱ ህግ አሁን እሱ ላይ ወደሚቀጥለው እንትናችን ስንሄድ እዛ ላይ በደንብ አነሳዋለሁ። በአዲሱ ህግ እነዚህ ነገሮች ሁሉ ያካትታል። ምንድን ነው ኮንሲኩዌንስ አለው። በድሮ በታክስ ከፋዩ ብቻ ነበር፣ አሁን ግን በታክስ ባለሙያውም ራሱ ቅጣቶችና አንዳንድ ነገሮች መጥተዋል። እሱን እስቲ በደንብ እናነሳለን በኋላ። ታክስ አሰራር እንምጣና ጆይንት እና ሰፐሬት ሆኖ ደግሞ ሰዎች ባለትዳሮች ፋይል ያደርጋሉ ታክሳቸው። እና እስኪ ስለ ውስጥ ትንሽ እናወራ። የትኛው ነው ቤኔፊት የሚያደርገው? ጉዳቱስ ምንድን ነው? ጥቅሙስ ምን ላይ ነው የሚለውን ነገር እንግዲህ ታክስ ስናሰራ ብዙ IRS ወይም መንግስት የሰጠን ብዙ ጥቅሞች አሉ። ስናሰራ ታክሳችንን የሚገባን የታክስ ጥቅም ሊቀርብን አይገባም። አት ዘ ሴም ታይም ደግሞ ያለ አግባብ መውሰድ የለብንም። ግን ጥቅም የሚሰጠን ታክስ ቤኔፊቶች ምንድን ናቸው የሚለውን ነገር ስናይ ኢንዲቪጁዋል ታክስ ስናሰራ አዘ ሲንግል የሚገባን ነገር አለ። ሜሪድ ፋይሊንግ ጆይንትሊ ደግሞ ሆነን ሁለት ሰው ባልና ሚስቶች ደግሞ ፋይል ሲያደርጉ ሞር ቤኔፊት ያገኛሉ። ምክንያቱም ይሄ ኤግዘምሽን እና ነምበር ኦፍ ኤግዘምሽን እና ስታንዳርድ ዲዳክሽን የሚል በኢንፍሌሽን በየአመቱ ኮስት ኦፍ ሊቪንግ አጀስትመንት የኑሮ ውድነትን እያስተካከለ IRS የሚያወጣቸው ቤኔፊቶች አሉ። አንዱ ምንድነው አሁን ነምበር ኦፍ ኤግዘምሽን ነው። ኤግዘምሽን የምንለው ነገር ምንድነው? እሱ 4050 ብር ነው አሁን በዚህ አመት መንግስት የሰጠው ነምበር ኤግዘምሽን። ከዚህ በፊት 4000 ነበር፣ ከዛ በፊት 3950 ነበር። በየአመቱ 50 ብር ወይ 100 ብር እየጨመረ ይመጣል። ይሄ ምን የሚጨመርበት ምክንያት ኢንፍሌሽን ሲቹዌሽን አጀስት ለማድረግ ነው። እና አንድ ሰው ሲንግል ብቻ ሆኖ ፋይል ሲያደርግ አንድ ኤግዘምሽን ነው የሚያገኘው፣ 4050 ብር መንግስት የፈቀደለት አለ ማለት ነው። ሁለት ሰው ሲሆን ደግሞ ከሚስቱ ጋር ፋይል ሲያደርግ ነምበር ኦፍ ኤግዘምሽኑ ሁለት ይሆናል ማለት ነው። 4000 እና በሁለት ሲባዛ ወደ 8100 ብር አካባቢ ያገኛል ማለት ነው። ልጆች ሲኖሩ ደግሞ እንደዛው ነምበር ኦፍ ኤግዘምሽኑ 3 ይሆናል ማለት ነው። በ3 በነምበር ኦፍ ዲፔንደንት እየተባዛ ይሄዳል። በፋሚሊው ቁጥር ልክ እስከተወሰነ ጣራ አለው ማለት ነው። ሌላው ስታንዳርድ ዲዳክሽን ነው። 6300 ነው አሁን በዚህ አመት፣ ባለፈው ወደ 6250 አካባቢ ነበር፣ አሁን በዚህ አመት 6300 ሆኗል። እሱ ደግሞ ምንድነው መንግስት ወጪ የሌላቸው ሰዎች ይኖራሉ። አንድ ሰው ታክስ ፋይል ሲያደርግ ወጪዎቹን ያስገባል፣ አይተማይዝድ ያደርጋል ማለት ነው። ይሄን ከፍያለሁ፣ ይሄን ከፍያለሁ፣ ይሄ ወጪ አለብኝ የሚለው አንድ ሰው ታክስ ባለሙያ ጋር መጥቶ እነዛን አይተማይዝድ ዲዳክሽን ቶታሉን አውቆ ቤኔፊቱን ለማግኘት ነው። ግን ምንም ወጪ የሌለው ሰው መንግስት ፍሪ መኒ 6300 ይሄ ስታንዳርድ ዲዳክሽን የምንለውን አስቀምጧል። ይሄ ያስቀመጠበት ምክንያት ምንድን ነው? አሁን የስታንዳርድ ዲዳክሽንና የኤግዘምሽን ጥቅም አንድ ሰው 100,000 ብር የሚያገኝ ሰው ለምሳሌ ታክስ የሚከፍለው በ100,000 ብር ላይ አይደለም። እነዚህ ጥቅማ ጥቅሞች ተቀናንሰው ነው። ስታንዳርድ ዲዳክሽን ወይም አይተማይዝድ ዲዳክሽን ሊሆን ይችላል ወይም ኤግዘምሽን ሊሆን ይችላል። ስለዚህ ያንን 100,000 ብር ዝቅ ያደርገዋል ማለት ነው። ታክስ የሚከፈለው በዛ በቀረው ላይ ነው ማለት ነው። ለምሳሌ 100,000 ብር የሚሰራ ሰው ትንሽ ስለ ስታንዳርድ ዲዳክሽንና ኤግዘምሽን ለማስተዳደር ያህል ነው ትንሽ እና 100,000 ብር የሚሰራ ሰው በ100,000 ብር ታክስ የሚከፍለው በጣም ብዙ ነበር የሚሆነው። አሁን ግን ወጪዎች ካሉት ስታንዳርድ ዲዳክሽን ይገባለታል። ወጪዎቹ በዛ ካሉ ከስታንዳርድ ዲዳክሽኑ በዛ ካሉ ለምሳሌ አንድ ሰው 20,000 ብር ወጪ ሊኖረው ይችላል ወይም ደግሞ 15,000 ብር ወጪ ሊሆን ይችላል።
ስታንዳርድ ዲዳክሽኑ 6300 ነው መንግስት የሚሰጠው። ስለዚህ የሚመርጠው ይሄን የሱን ወጪ አይተማይዝድ ቢያረግ ያዋጣዋል። ይሄ እንግዲህ ታክስ ባለሙያው ምክር ይሰጣዋል ማለት ነው። እዛ ላይ ግን ምንም ወጪ የሌለው ሰው መንግስት የሰጠው ነው ኦሬዲ 6300 ነው ይወስዳል። ግን 15000 20000 አይተማይዝድ ዲዳክሽን ብዙ ወጪ ያለው ሰው ያንን ይመርጣል በዛ ያዋጣዋል ማለት ነው። ስለዚህ ያ 100000 ብር ዝቅ ይላል ታክስ የሚከፍለው በዛ ላይ ነው ማለት ነው። ታክሳብል ኢንካሙ በጣም ዝቅ ይላል ማለት ነው። እንግዲህ እዛ ላይ ነው የስታንዳርድ ዲዳክሽን እና የአይተማይዝድ ዲዳክሽን ልዩነት። ያውን ሃይ ኢንካም የሆኑ ኢንዲቪጁዋሎችን ስንወስድ ነው ሁሉም ላይ ይሰራል። ሁሉም ላይ ይሰራል። ሃይ ኢንካም ላይ ብቻ ሳይሆን ሁሉም ላይ ይሰራል። 10000 20000 የሰራ ሰው ስታንዳርድ ዲዳክሽን ይቀነስለታል ወጪ ከሌለው። ሌላ አይተማይዝ ያደረጋችሁ ብዙ ወጪ ካለው ደግሞ ስታንዳርድ ዲዳክሽን ይተውና ሁለቱንም ወሰድ አይቻልም። ወይ ስታንዳርድ ዲዳክሽን ነው ወይ አይተማይዝ ዲዳክሽን ነው መምረጥ ያለበት። ስለዚህ ወጪ ብዙ ያለው ሰው አይተማይዝ ይደረግለታል። እነዛ ወጪዎች ሁሉ ሲገባ ታክሳብል ኢንካሙ ዝቅ ይልለታል ማለት ነው። ታክስ የሚከፍለው እዛ ላይ ነው። ለዚህ ነው እንግዲህ ሰዎች ይሄን ያህል ወጪ ያወጣቻለሁኝ ክፍያ ይሄን ያህል ክፍያ ያለው የሚሉት እነዚህን የታክሳብል ኢንካማቸው ዝቅ እንዲል ነው ማለት ነው። ታሌክስ ትንሽ ረፍት እናርግና ካፍተ ቆይታ ባለን መልስ ተመልካቾቻችን አሁንም ፕሮግራማችንን ያካሄደን ያለ ነው በአቶ አሌክስ ተሰማ ቢሮ ውስጥ ነው። ካፍተ ቆይታ ባለን መልሳለን። ትንሽ ረፍት ወስደን አብራችሁ ቆዩ። ተመልካቾቻችን ካፍታ ቆይታ ባለ ተመልሰናል። አሁንም ካቶ አሌክስ ተሰማ ጋር አምኖርን ጨዋታ እንከተላለን። አብራችሁን ቆዩን። አቶ አሌክስ ጋር እንደሞ ለጠይቀን ፈልገው ነገር በታክስ እንትን ውስጥ አይተማይዜሽን የሚባሉ ነገሮች አሉ እና መመለስና መመለስ የሌለባቸው ነገሮች እና እስኪ ስለሱ ትንሽ አውራን። አዎ ጥሩ ነጥብ ነው። እዛ አካባቢ ማውራት ይኖርብናል። ምክንያቱም ምንድነው እሱ ቀደም እንደገለጽኩት ስታንዳርድ ዲዳክሽን እና አይተማይዝድ ዲዳክሽን የሚባል ነገር አለ። ስታንዳርድ ዲዳክሽን መንግስት ያስቀመጠው ነው 6300። አንዳንድ ሰዎች ግን ብዙ ወጪዎች ይኖራቸዋል ከስታንዳርድ ዲዳክሽን በላይ እስከ 10000-15000 ከዛም በላይ ሊሆን ይችላል እንደ ሊሚቴሽኑ። እና አይተማይዝድ ዲዳክሽን ስንል ምንድነው እሱ አንድ ሰው ክሌም ማድረግ የሚችላቸው ወጪዎችን ዘርዝሮ ከታክስ ከኢንካሙ ላይ ማስቀነስ ይችላል። ስለዚህ ትንሽ ታክስ ይከፍላል ወይም ደግሞ ብዙ ሪፈንድ ያገኛል ነው ዋናው አላማ። ስለዚህ እነዛ ነገሮች በዝርዝር እናያለን። አይተማይዝ መደረግ የሚችሉ ነገሮች ምንድናቸው? አይተማይዝ መደረግ የማይችሉ ነገሮች ምንድናቸው? በሌላ አነጋገር ታክስ ውስጥ ማስገባት የምንችለው ወይም ማስገባት የማንችለው ማለት ነው። ከሜዲካል ስንጀምር ሜዲካል ኤክስፔንስ አንድ ሰው ታሞ ሆስፒታል ቢሄድ የህክምና ወጪዎቹን መድኃኒት ቢገዛ እነዛ ነገሮች የሆስፒታል ኮስት ከህክምና ጋር የተገናኙትን ወጪዎች ድራይቭ ሲያደርግ ማይሌጅን ጨምሮ ወደ ሆስፒታል የተመላለሰበትን ማይሌጅ ጨምሮ እነዚህን ሁሉ የሆስፒታልና የሜዲካል ኤክስፔንሶችን ክሌም ማድረግ ይችላል። ክሌም ማድረግ ይችላል ስንል ግን ሊሚቴሽን አለው። ብዙ ሰው የማይገነዘበው ነገር ይሄ ነው። ሊሚቴሽኑ ምንድነው? እሱ 10% of your income ነው። አንድ ሰው 30000 ወይም 40000 የህክምና ወጪ ካለው 10%ቱ ጋር ነው የሚወዳደረው ማለት ነው። 10% ለምሳሌ ቀደም በተጠቀስኩት ኢንካም ኤግዛምፕል ለመስጠት 100000 ብር የሚሰራ ሰው 10% of his AGI AGI 90000 ሊሆን ይችላል adjusted gross income በ90000 ላይ ነው 10%ቱ የሚታሰበው። ስለዚህ 9000 ብር ነው የዛ threshold። ስለዚህ የህክምና ወጪው ከ9000 በላይ ካልሆነ በስተቀር ክሌም ማድረግ አይችልም ማስገባት አይችልም ማለት ነው። አንዳንድ ሰዎች እኔ ጋ ይመጡና 500 ብር የሆስፒታል ክፍያ አለው ወይንም ደግሞ 2000 ብር መድኃኒት ገዝቻለሁ ይግባልኝ የሚል አመለካከት ያላችሁ ሰዎች አሉ። 10% threshold ነው ሲል IRS የህክምና ወጪዎቻችን ከዛ 10% of your income በላይ ከሆነ ብቻ ነው የህክምናን ወጪ ክሌም ማድረግ የሚችለው። 50000 ብር AGI ያለው ወይም 50000 ብር ኢንካም ያለው ሰው 5000 ብር ነው ትሬሽሆልዱ ማለት ነው 10% ስናሰብ። ስለዚህ ከ4000 ወይ 5000 4000 ወይም 2000 ብር ብቻ የህክምና ወጪ ያለው ሰው ከ5000 በታች ስለሆነ ክሌም ማድረግ አይችልም ማለት ነው። ከዛ በላይ ያለው ነገር ነው ክሌም ማድረግ የሚችለው። እዚህ ላይ ነው እንግዲህ ግንዛቤ መውሰድ ያለብን ማለት ነው። ሌላው አንዳንድ ሰዎች ህክምና ተመላልሰው
መድኃኒት ገዝተው ለሆስፒታል ከፍለው ያንን በትክክል በጥንቃቄ ሪሲታቸውን ወለ ዶክመንቴሽናቸውን አስቀምጠው ታክስ ፋይል በሚያደርጉበት ጊዜ ይዘው መምጣት አለባቸው። አንዳንድ ሰዎች የትዳ ሪሲታቸውን የት እንዳደረጉ ምንም ሪከርድም የላቸውም። እሱ ብቻ ሳይሆን ትራክ ማድረግ የታክስ ባለሙያ ማማከር እንግዲህ ምንድነው እሱ የትራንስፖርቴሽን ኮስቱን ሁሉ ስለሚጨምር እነዛን በጥንቃቄ ትራክ አርጎ ታክስ ፋይል በሚደረግበት ጊዜ ማስገባት አስፈልጊ ነው ማለት ነው። ብዙ ጥቅም ያስገኛል፣ ሪፈንዱን ከፍ ያረጋል። ሌላው ይሄ እንግዲህ ሜዲካል ኤክስፔንስን በሚመለከት ነው። ሌሎች ኤክስፔንሶች አሉ። አንድ ሰው ትምህርት ቤት ሲሄድ IRS የፈቀዳቸው ኤዲኩሽን ክሬዲቶች አሉ። ቲዩሽን ፊ ሊከፍል ይችላል። ኮሌጅ እና ዩኒቨርሲቲ አቴንድ ያደረጉ ተማሪዎች መንግስት ትምህርትን ስለሚደግፍ የሰጣቸው ጥቅሞች አሉ። አሜሪካን ኦፖርቹኒቲ ክሬዲት ለምሳሌ እስከ 2500 ድረስ ክሬዲት ይሰጣል ለአንድ ተማሪ። ላይፍ ታይም ክሬዲት እስከ 2000 ይሰጣል። ቻይልድ ታክስ ክሬዲቶች አሉ። እነዚህ ከክሬዲት ጋር ዲቴይል በኋላ አወራለሁ ስለ ክሬዲቶቹ፣ ግን ለተማሪዎች የተፈቀዱ እነዚህ አሜሪካን ኦፖርቹኒቲ ክሬዲት እና ላይፍ ታይም ክሬዲትን እሱንም በደንብ በኋላ እናወራለን። ይሄ እነዚህ ነገሮች እንግዲህ አስተዋጽኦ ትራክ አድርጎ ስንት ነው ትምህርት ቤት የከፈልኩት፣ ምን ያህል ነው መጽሐፍ የገዛሁት፣ ስኮላርሺፕ ምን ያህል ነው የሚለውን ነገር ለታክስ ባለሙያው በጥሩ ሁኔታ ኢንፎርሜሽኑን ፕሮቫይድ ማድረግ አለበት፣ ጥቅም ስለሚሰጥ ማለት ነው። ሌላው ስቱደንት ሎን ኢንተረስትን ክሌም አድርግ ይችላል። አንድ ሰው ብድር ወስዷል ትምህርት ቤት ለመማር፣ በኋላ መክፈል ሲጀምር ኢንተረስት ስለሚከፍል ኢንተረስት ፖርሽኗን ክሌም ማድረግ ይችላል። እሱ መረሳት የሌለበት ነገር፣ ምክንያቱም ጥቅም አለው፣ ታክስ ሪፈንድ ያመጣል። አንዳንድ ሰዎች ብድር አለባቸው የትምህርት ቤት፣ ግን ያችን ኢንተረስት ክሌም ማድረግ ይረሳሉ። እኛ እናስታውሳቸዋለን፣ ትምህርት ቤት ከሄዳችሁ ይሄ ነገር አለ የሚል ነገር አለ። ሌላው ሞርጌጅ ኢንተረስት ክሌም ማድረግ ይቻላል። ሞርጌጅ ያላቸው ሰዎች በደንብ ትራክ አድርገው ስንት ነው ኢንተረስት የከፈሉት፣ ሞርጌጅ ካምፓኒውም በአት ዘ ኤንድ ኦፍ ዘ ይር ኦፍ ኮርስ ይልክላቸዋል ስቴትመንቱን። ግን ከሞርጌጅ ጋር በተያያዘ ሞርጌጅ ኢንሹራንስ አለ፣ አንዳንድ ፖይንቶች አሉ ሪፋይናንስ ላይ። እነዚህ ነገሮች ትልቅ ጥቅም ነው የሚያመጡት። ዛት ሜክስ አ ሂውጅ ዲፈረንስ ታክስ ሪፈንድ ላይ። በተለይ ቤት ያለው ሰው ኢንተረስት የሚከፍለው ለሞርጌጁ በጣም ብዙ ስለሆነ እሱ መግባትና አለመግባቱ ትልቅ ለውጥ ነው የሚያመጣው። እና እንደዚህ አይነት ነገሮች መረሳት የለባቸውም ማለት ነው። ሙቪንግ ኤክስፔንስ አንድ ሰው ከአንድ ቦታ ወደ ሌላ ቦታ በስራ ምክንያት ሙቭ ሲያደርግ ከአንድ ስቴት ወደ ሌላ ስቴት ሊሆን ይችላል፣ ከአንድ ሲቲ ወደ ሌላ ሲቲ ሊሆን ይችላል። ይሄ ትልቅ ጥቅም ይሰጣል። እስከ 2000 ብር ድረስ ትራንስፖርቴሽን ኮስት እና ሙቪንግ ኤክስፔንሶችን ክሌም ማድረግ ይችላል አንድ ሰው። ስለዚህ ሪፈንድ ላይ ከፍ ያደርጋል ማለት ነው። ሪፈንዱን ወይም ታክስ ተመላሹን ከፍ ያደርገዋል። እና ይሄን ግን ኢንፎርሜሽን ለታክስ ባለሙያ በደንብ ፕሮቫይድ ማድረግ አለበት ያ ሰው ማለት ነው። ሌላው 401k እና IRA እነዚህ ኮንትሪቢዩሽኖች አሉ ከሪታይርመንት ጋር በተገናኘ። አንድ ሰው 401k ወይም IRA ኮንትሪቢዩት ሲያደርግ ፕሪታክስ ከሆነ ያደረገው ታክሱን ኮንትሪቢዩት የሚያደርግበት ጊዜ ታክስ ሴቭ እያደረገ ነው ማለት ነው። ስለዚህ በዚህ ዓመት ማድረግና በሚቀጥለው ዓመት በተለይ ኢንድ ኦፍ ይር ላይ እነዚህ ትሬሽሆልዶቹ ስለሚለያዩ ጥንቃቄ አድርጎ መቼ ኮንትሪቢዩት ላድርግ። አሁን አንድ ሰው ሴቭ ሲያደርግ የሆነ ቦታ ኮንትሪቢዩት ሲያደርግ የዚህን ዓመት ታክስ ሴቭ እያደረገ ነው። ስለዚህ ኢንድ ኦፍ ይር ላይ ሴቭ የማድረግ ሞር ሴቭ ኮንትሪቢዩት የማድረግ ትሬንድ ቢኖር ታክስ ሴቪንግ ላይ ጥሩ አድቫንቴጅ ይሰጣል ማለት ነው። ሌላው ደግሞ እነዚህ ወርክ ሪሌትድ ኤክስፔንሶች አሉ፣ ትራቭል ኤክስፔንሶች ከስራ ጋር ኢምፕሎየሩ ሪኢምበርስ ካላደረገ በስራ ምክንያት እንቅስቃሴዎች ካሉ ትራቭል ኤክስፔንሶችን ክሌም ማድረግ ይቻላል። ከስራ ጋር የሚመጡ አንዳንድ ወጪዎች እንደ ዩኒፎርም፣ ሌሎች ከስራ ጋር የተገናኙ ነገሮችን ክሌም ማድረግ ይቻላል ማለት ነው። ሌላው ዶኔሽን እና ቻሪቲ ነው። አንድ ሰው ዶኔሽን ሲሰጥ ዩ ሃቭ ቱ ሜክ ሹር ሪሲትን ኪፕ ማድረግ፣ ምክንያቱም ከ250 ብር በላይ ዶኔሽን እስከ 2000-3000 የሚሰጡ ሰዎች አሉ፣ እስከ 10000 የሚሰጡ ሰዎች አሉ። 250 ድረስ ያለ ሪሲት ማስገባት እንችላለን። ከዛ በላይ ግን ሪሲት እንፈልጋለን። IRS አሁን መረጃ ምን ያህል ዶኔሽን ሰጥቻለሁ፣ ለቸርች ሊሆን ይችላል፣ ለጉድዊል ሊሆን ይችላል። አንዳንድ እነዚህ ቻሪቲ ኦርጋናይዜሽኖች አሉ ዶኔሽን የሚቀበሉ፣ እነሱ ሪሲት ይሰጣሉ። አንዳንድ ሰዎች ዶኔሽን ሰጥተዋል ግን ሪሲት የላቸው። ስለዚህ ሴቭ ማድረግ ሲችሉ፣ ታክስ ሪፈንድ በዛ ምክንያት ማግኘት ሲችሉ ያንን ሉዝ ያደርጋሉ፣ ሪሲታቸውን ዶክመንቴሽናቸውን በደንብ ኪፕ ስላላደረጉ ማለት ነው። እንግዲህ ዶኔሽን ላይ ይሄ ነው። ዶኔሽን ስንል ካሽም ሊሆን ይችላል፣ ነን ካሽም ሊሆን ይችላል። ቁሳቁስ፣ ልብሶች፣ ጫማዎች፣ መኪና ዶኔት ልታደርግ ትችላለህ። አዝ ሎንግ አዝ ዩ ሃቭ ሪሲት ማስገባት ትችላለህ ማለት ነው። ሌላው እንግዲህ ይሄ ሆም ሪኖቬሽን ከሜዲካል ጋር በተገናኘ ብዙ ሰው ማያውቀው ሆም ሪኖቬሽን ብዙ ጊዜ አይገባም ለቢዝነስ ፐርፐስ ካልሆነ በስተቀር ማለት ነው። አንድ ቤትህን ሪኖቬት ልታደርግ ትችላለህ። ለፐርሰናል ለመኖሪያ ከሆነ ቤትህ
ሪኖቬሽን ቤትህን ካላከራየ በስተቀር እንደ ቢዝነስ ተቆጥሮ ካልገባ በስተቀር ዝም ብለህ የምትኖርበት ከሆነ ሪኖቬሽን ኮስት አይገባም። የሚገባባቸው አንዳንድ ኤክሰፕሽናል ነገሮች ግን አሉ። ለምሳሌ ከሜዲካል ጋር ሪሌትድ በሆነ ምክንያት ቤትን ሪኖቬት ካደረክ፣ ለምሳሌ ዊልቸር ማስገቢያ ብትሰራ ወይንም ደግሞ ቤት ውስጥ የሆነ ኤሌቬተር ከዳውንስቴር እና አፕስቴር ከህክምና ጋር በዶክተር ትእዛዝ ምክንያት ትንሽ ኤሌቬተር ለጤና ጠቃሚ ነው ተብሎ መከረ፣ ከጤና ጋር በተገናኘ ዶክተር ሪኮመንድ አድርጎ ማንኛውም ሞዲፊኬሽን ቤት ውስጥ ብትሰራ እሱን ታክስ ስታሰራ ክሌም ማድረግ ትችላለህ። በጤና ምክንያት የሚመጡ ነገሮች ናቸው ማለት ነው። እንደዚህ እንደዚህ አይነት ነገሮች ናቸው። እንግዲህ ሰፋ ያለ ነው፣ ብዙ ነው፣ እያንዳንዱ ነገር ማውራት አይቻልም። ግን ብዙ አይተማይዝ ሊደረጉ የሚችሉ ነገሮች አሉ ማለት ነው። ግን ዶክመንቴሽን አሁንም ማስረጃ በጣም ዶክመንቴሽን ቁልፍ ነው። ሪሲት ያስፈልጋል። አይአርኤስ መቼ ኦዲት ሊያደርግ እንደሚችል አይታወቅም። ታክስን አንድ ሰው በሶስት ዓመት ውስጥ ኤኒ ታክስ ፒክ አድርጎ ኦዲት ሊያደርግ ይችላል። ያኔ ቬሪፊኬሽን ከሌለ፣ ዶክመንቴሽን ከሌለ፣ ሪሲት ከሌለ ሌላ ችግር ነው የሚፈጠረው ማለት ነው። በተለምዶ የሚነገር አንዳንድ አነጋገር አለ፣ ወደዛ ልውሰድና እስኪ ትንሽ በዚህ እንካም ውስጥ ያሉ ሰዎች ነው አይአርኤስ ብዙ ጊዜ ፎከስ የሚያደርገው፣ ብዙ ጊዜ ኦዲት የሚያደርገው ምናምን የሚባል ነገር አለ። ወይ ትንንሽ እንካም ያለውን ሰው ብዙ እንትን አይለው የሚባል ነገር፣ ያ ምን ያህል እውነት ነው? እስኪ እንደው ለተወሰነ ደረጃ እውነት ነው። ብዙ ጊዜ አይአርኤስ ሀይ ኢንካም ያላቸውን ሰዎች ነው ፒክ የሚያደርገው። ያ ማለት ግን ሎ ኢንካም ያላቸውን ጭራሽ አይ ማለት አይደለም። በሳምፕል ነው የሚወስደው አይአርኤስ። አሁን ለምሳሌ በ2015 ላይ ወደ 131 ኢፋይል ነው የተቀበለው። በአጠቃላይ ወደ 150 ፔፐር ሪተርን ፋይሊንግን ጨምሮ ወደ 150 ሚሊዮን ነው ኦን አቨሬጅ የሚቀበለው ፋይል የሚደረገው ታክስ ማለት ነው። ያንን ሁሉ ቼክ አድርጎ አይአርኤስ ታይሙም የለውም። ስለዚህ ሳምፕል ቤዝድ ነው አይአርኤስ ቼክ የሚያደርገው። ሳምፕል ቤዝድ ሲያደርግ ደግሞ የራሱ ክራይቴሪያዎች አሉ። ከየትኛው ካቴጎሪ ልውሰድ? ብዙ ጊዜ ሀይ ኢንካሞችን፣ ኦፍኮርስ ሀይ ኢንካሞችን ነው ፎከስ የሚያደርገው። ቤኔፊት የሚወስዱ ሰዎችን አሁን በኋላ ላይ በደንብ አወራዋለሁ። እርንድ ኢንካም ክሬዲት፣ አሜሪካን ኦፖርቹኒቲ ክሬዲት፣ ቻይልድ ታክስ ክሬዲት የሚወስዱ ሰዎች ላይ ፎከስ ያደርጋል። ምክንያቱም ብዙ ጥቅም ስለሚሰጥ እሱ ከየካቴጎሪው በሳምፕል ወስዶ ነው ቼክ የሚያደርገው። ከዛ ዛሬ ችግር ካገኘ ታክስ ከፋዩን ኮንታክት ያደርጋል ማለት ነው። ያለው አሰራር እንግዲህ ይሄ ነው ይመስላል። እስኪ አሁን ወደ አዳዲስ ወደ መጡት ህጎች ከመግባታችን በፊት አንድ ጥያቄ አለች እንደገና ጠይቀህ እንፈልገው። ከፋዮችስ እስካሁን እንግዲህ ብዙ ጨዋታዎችን እንጫወት፣ አሁን ተቀባዮች ነን ለማስመለስ ነው። ከፋዮች ደግሞ እስኪ አንዳንድ የሚኖርባቸውን በርደን ለመቀነስ ከአመቱ መጨረሻ ጠብቀው ከመክፈል ይልቅ በአመቱ ውስጥ ባሉት ጊዜያቶች በተለያየ ጊዜ የታክስ ፕሮፌሽናሎችን ሄደው ማየት ይገባቸዋል፣ ታክሳቸው መሰራት ይገባቸዋል። እስኪ ያን በተመለከተ ጥሩ ጥያቄ ያነሳው እዚህ ጋር እንግዲህ አንዳንድ ሰዎች ታክስ እንዲመለስላቸው ብቻ ታክስ ማሰራት ማለት ታክስ ተመላሽ ማግኘት ብቻ ይመስላቸው ሰዎች አሉ። ግን አንዳንድ ጊዜ ታክስ መክፈልም አለ። በተለይ ቢዝነስ ኦነር ስትሆን፣ ታክሲ ካብ ድራይቨር ስትሆን፣ ኡበር ድራይቨር ስትሆን፣ ወይም ደግሞ ኮንትራክተር ኢንዲፔንደንት ኮንትራክተር ከሆነ ስትሰራ ታክስ እየከፈልክ አይደለም የሰራው። አት ዘ ኤንድ ኦፍ ዘ ይር ፋይል ታክስን ፋይል ስታደርግ ነው ታክስን የምትከፍለው። ስለዚህ እነዚህ ሰዎች በተለይ በደብሊቱ የማይሰሩ ሰዎች፣ በደብሊቱ ከሆነ የምትሰራው አንድ ካምፓኒ ወይም አንድ ኦርጋናይዜሽን ተቀጥረህ የምትሰራ ከሆነ ዊዝሆልድ ይደረጋል። ካምፓኒው በየፔቼክህ ያንን ክፍያ እየወሰደ ነው፣ ታክስ እየከፈለ ነው። አት ዘ ኤንድ ኦፍ ዘ ይር ታክስ ፋይል ስታደርግ ሪፈንድ የምታገኝ ከሆነ ሪፈንድ ትወስዳለህ። ከፋይ ከሆንክ ተወዳድሮ ከከፈልከው ጋር ከፋይ የምትሆንበት አጋጣሚ አለ። እነዚህ ሰዎች ግን ኢንዲፔንደንት ኮንትራክተሮች ወይም ሰልፍ ኢምፕሎይድ የሆኑ ሰዎች ታክስ እየከፈሉ አይደለም የሚመጡት፣ እዳ ነው የሚሆኑባቸው በብዛት። አት ዘ ኤንድ ኦፍ ዘ ይር ታክሳቸውን ፋይል ሲያደርጉ ከፋይ ነው የሚሆኑት። ግን አንዳንድ ሰዎች ከፋይ መሆናቸውንም እያወቁ ታክስ ሪፈንድ ፈልገው የሚመጡ ሰዎች አሉ፣ ዊች ኢዝ ሮንግ። ግን ይሄን ነገር አቮይድ ማድረግ ይቻላል። ብዙ ጊዜ ለደንበኞች የሚመክረው ነገር ኤስቲሜትድ ታክስ ፔመንት የሚባል አይአርኤስ የዘረጋው ሲስተም አለ። ይሄ ማለት ምንድን ነው? እነዚህ ሰዎች ታክስ ዊዝሆል እያደረጉ ስላልሆነ፣ ታክስ እየከፈሉ ስላልሆነ በየወሩ ይሁን በየሁለት ሳምንቱ፣ በሶስት ወር ውስጥ ኳርተርሊ ፔመንት ማካሄድ ይችላሉ። ስለዚህ እንደ የገቢያቸው መጠን በየሶስት ወሩ ለአይአርኤስ ኤስቲሜትድ ፔመንት ይከፍላሉ ማለት ነው። ይህን ኤስቲሜትድ ፔመንት የሚከፍሉበት ምክንያት አት ዘ ኤንድ ኦፍ ዘ ይር ታክስ ፋይል ሲያደርጉ ብዙ እዳ አይመጣባቸው ማለት ነው። ላለመጨናነቅ ነው። የተወሰነ እየከፈሉ መጥተዋል። አት ዘ ኤንድ ኦፍ ዘ ይር ፋይል ሲያደርጉ ከሌሎች ወጪዎቻቸው ጋር ኮምባይን ይሆንና የማይከፍሉበት አጋጣሚ ሊፈጠር ይችላል። ቢከፍሉም እንኳን ሊያብሊቲያቸው ወይም የታክስ እዳው ዝቅ ይላል ማለት ነው። ሊመለስላቸውም ይችላል። የሚመለስባቸውም ሲትዌሽን አለ። አንዳንድ ሰዎች ቢዝነስ ኦነር የሆኑ ሰዎች ከገቢያቸው የበለጠ ወጪ ይኖርባቸዋል። ስለዚህ ቢዝነሱ ፕሮፊታብል ሳይሆን በእርግጥ
ሎስ ያለበት ሲቹዌሽን አለ። በዛ ጊዜ መንግስት ሊደግፍ ስለሚፈልግ ሎስ ሲኖር እና ብዙ የቢዝነስ ወጪዎች ሲኖር ሪፋንድ ምታገኝ ይችላል። ቢዝነስም ኖሮ ታክስም ብዙም ሳትከፍል ማለት ነው። በተለይ አንድ አዳዲስ ካምፓኒዎች ስታብሊሽድ ለሆኑ ኢን ዘ ፈርስት 2 ኢየርስ መንግስት ያመቻቻቸው እነዚህ ሴክሽን 179 ዲፕሪሺየሽን የሚባሉ ቤኔፊቶች አሉ። አዲስ ለሚቋቋሙ ካምፓኒዎች እንደ እርዳታ ታክስ ክሬዲቶች አሉ። እነዛን ነገሮች ታስገባለህ። ቢዝነስ ኤክስፔንሶች ኤሊጂብል የሆኑ ኳሊፋይድ የሆኑ ቢዝነስ ኤክስፔንሶችን ነው ማስገባት የሚቻለው። ማንኛውንም ኤክስፔንስ አይገባም። ስለዚህ ኢንካም አለ፣ ኤክስፔንሶች ወጪዎች ሁሉ አሉ። እነሱ ይደመሩና ተቀናንሶ ፕሮፊት ወይም ሎስ ሊሆን ይችላል። ታክስ የሚከፈለው በዛ ላይ ነው ማለት ነው። ያ ስቱደ ህጎችን እንዳ ኦኬ ያመጡ እንግዲህ አይአርኤስ የሚያወጣቸው አዲስ ህጎች አሉ። ትክክል። እና ያንን እኛ ታክስ እናሰራም እንመጣው ሰዎች ብዙ አናቀውም። እና ይሄና እንግዲህ እናንተ ባለሙያዎች ስለምታውቁ እስኪ እሱ ላይ ትንሽ ደግሞ ማብራሪያ ተሰጠን። በየጊዜው የሚቀያየሩ እንትኖች አሉ። አዲስስ የመጣው በ2017 የመጡ ህጎች ምን ይመስላሉ? አዎ እንግዲህ ዛ ላይ በዚህ አመት በተለይ አይአርኤስ እንግዲህ በየአመቱ ህግ ያወጣል። አዲስ ህግ ይወጣል፣ የታክስ ህጎች ይቀየራሉ። ለየት ባለ መልኩ ግን በዚህ አመት በተለይ ለዚህ ታክስ ሲዝን አዲስ ከሳይበር ሴኩሪቲ ጋር ከሳይበር አታክ ጋር ከአይደንቲቲ ቴፍት ጋር በተገናኘ አይአርኤስ አዳዲስ ህጎችን አውጥቷል። 2016 ላይ ቅድም እንደገለጽኩት ብዙ አይደንቲቲ ቴፍት የተካሄደበት አመት ነው 2015ን ጨምሮ ማለት ነው። 2015 ላይ በተለይ አይአርኤስ ወደ መንግስት ባጠቃላይ ወደ 3.1 ቢሊዮን ዶላር ነው ሉዝ ያደረገው በአይደንቲቲ ቴፍት ምክንያት ማለት ነው። አይደንቲቲ ቴፍት ስንል ሰዎች የራሳቸውን ያልሆነ ታክስ በሌላ ሰውና በሌላ ስምና በሌላ ሰው ሶሻል ሴኩሪቲ እየተጠቀሙ የራሳቸው ያልሆነውን የታክስ ተመላሽ ወስደዋል ማለት ነው። ስለዚህ በጣም ብዙ ብር ነው ሉዝ ያደረገው መንግስት። ስለዚህ ምንድን ነው መንግስት ያደረገው? ስፔሻሊ 2016 ላይ ሳይበር ክሪሚናሎች ታርጌት ያደረጉት የታክስ ባለሙያዎችን እና ታክስ ከፋዮች ነው። ስለዚህ አይአርኤስ ይህንን ህግ ይህንን ነገር ስላወቀ ከዚህ ከአይደንቲቲ ቴፍት ጋር በተገናኘ ሪሌትድ በሆነ መልኩ ህጎችን አውጥቷል። አንደኛው ህግ ምንድነው? እሱ ፓዝ አክት የሚባል አለ። ፓዝ አክት ፕሮቴክት አሜሪካንስ ፍሮም ታክስ ሃይክ PATH አክት ነው። በ2015 ላይ የወጣ ህግ ነው። 2015 ኢንድ ኦፍ 2015 ወደ ዲሴምበር አካባቢ ነው። የዚህ የፓዝ አክት ትልቁ እና ዋናው አላማ ታክስ ፍራውድን ፕሮቴክት ማድረግ ነው። ሌላው በቡሽ አድሚኒስትሬሽን የነበሩ የታክስ ቤኔፊቶች አሉ። በኦባማ አድሚኒስትሬሽን የነበሩ የታክስ ቤኔፊቶች አሉ። 2016 ኢንድ ላይ ኤክስፓየር የሚያደርጉ እነሱንም ቤኔፊቶች ኤክስቴንድ ለማድረግ ነው። ሌላ ዋናው አላማው ግን የታክስ ፍራውዶችን ለመከላከል ነው። ስለዚህ እዚህ ውስጥ የሚካተቱ ነገሮች ምንድን ነው? እሱ በታክስ ከፋዩም በታክስ ባለሙያውም ላይ አፌክት ያደርጋል። ይሄ ህግ እነዛን ሁለቱንም አፌክት የሚያደርግ ነው። ኤርነድ ኢንካም ክሬዲት ለምሳሌ ኤርነድ ኢንካም ክሬዲት የሚባል አለ። አሜሪካን ኦፖርቹኒቲ ክሬዲት እና ቻይልድ ታክስ ክሬዲት። ኤርነድ ኢንካም ክሬዲት ምንድን ነው? አንድ ሰው ሎ ኢንካም ሆኖ ሁለት ወይም ሶስት ልጆች ሲኖረው የሚያገኘው የታክስ ጥቅም ነው። ብዙ ብር ነው የሚሰጠው፣ እስከ 6318 ብር ድረስ በዛ ክሬዲት ብቻ አንድ ሰው ሊያገኝ ይችላል። ሎ ኢንካም የሆነ ሰው ልጅም ባይኖረው 506 ብር ያገኛል። ልጅ ደግሞ ሲኖረው አንድ ልጅ ሲኖረው ከፍ ይላል። ሁለት ልጅ ሲኖረው ከፍ ይላል። ሶስት ልጅ ሲኖረው እስከ 6 ማክሲመም 6318 ነው ሎ ኢንካም። በተለይ ከ47000 48000 ኢንካም በታች የሆኑ ሰዎች ለዚህ ነው ኤርንድ ኢንካም የገቢ ግብር ታክስ የምንለው ማለት ነው። እኛ እሱ ክሌም የሚያደርጉ ሰዎች አሜሪካን ኦፖርቹኒቲ ክሬዲት ቀደም እንደገለጽኩት የትምህርት ቤት ኮሌጅ እና ዩኒቨርሲቲ የሄዱ ሰዎች የሚያገኙት ነው። እስከ 2500 ክሬዲት ማግኘት ይቻላል በዛ። እሱን ክሌም የሚያደርጉ ሰዎች እና ቻይልድ ታክስ ክሬዲት አንድ ሰው ልጅ ስላለው 1000 ብር በአንድ ልጅ ያገኛል። አዲሽናል ሪፈንዳብል ክሬዲት ነው የሚባለው እና 2-3 ልጅ ያለው እስከ 3000 ብር ያገኛል ማለት ነው። እነዚህን ሶስት ክሬዲቶች ክሌም ያደረገ በዚህ አመት ሪፈንዱን ከፌብሩዋሪ 15 በፊት አያገኝም። አይአርኤስ ሪፈንድ ሪሊዝ አያደርግም ማለት ነው። ዲላያንስ አለ ማለት ነው። ሪፈንዱን ማግኘት አይችልም ከፌብሩዋሪ 15። ይሄ እንግዲህ አንዱ አዲሱ ህግ ነው፣ ሌጅስሌትድ የሆነ ህግ ነው። ለምንድን ይሄን ያደረገው? አይአርኤስ በቂ ጊዜ ከዚህ ከአይደንቲቲ ቴፍት ጋር በተገናኘ በቂ ጊዜ ለማግኘት ሪቪው ለማድረግ ታክሱን ቼክ ለማድረግ ነው። ኖርማሊ ስታንዳርድ ታይሙ አይአርኤስ ሪፈንድ የሚለቅበት ጊዜ ከሁለት እስከ ሶስት ሳምንት ነው። አሁን ግን በዚህ አመት አዲስ ህግ ምንድን ነው? እሱ ከፌብሩዋሪ 15 በፊት እነዚህን ክሬዲቶች እነዚህን የታክስ ቤኔፊቶች ክሌም የሚያደርግ ሰው ከፌብሩዋሪ 15 በፊት አያገኝም።
ያ ማለት እነዛ ያ ሁለት ወይም ሶስት ስታንዳርድ ሁለት ወይ ሶስት ዊክስ ስታንዳርድ ታይም ከፌብሩዋሪ 15 በኋላ ነው የሚቆጠረው ማለት ነው። ያ ማለት እንግዲህ እስከ ፌብሩዋሪ ኢንድ ኦፍ ፌብሩዋሪ ድረስ ላይገኝ ይችላል ማለት ነው። ይሄ ነው አንዱ ትልቁ ለውጥ ዲላንስ ኦፍ ሪፈንድ ነው። ሌላው ደግሞ ዲው ዴቱ ኤፕሪል 15 ነበር ኖርማሊ ታክስ ጊዜ የሚያበቃበት በዚህ አመት ኤፕሪል 18 ሆናል። ምክንያቱም ኤፕሪል 15 ቀዳሚ ቀን ነው ያለው ሰኞ ደግሞ ኢማኒሲፔሽን ዴይ ነው። በዚህ ምክንያት እስከ ማክሰኞ ድረስ አራዝሞታል አይአርኤስ እስከ ማክሰኞ ድረስ ወይ ታክሳቸውን ፋይል ማድረግ ይችላሉ ማለት ነው ኤፕሪል 18። ሌላው የኦባማ ኬር ነው ትልቅ ኢሹ የነበረው ሁለት እና 3 አመት ድረስ ታክስ የሚያሰራ ሰው ላይ ትልቅ ኢምፓክት የነበረው ነገር ነው። በዚህ አመትም ይቀጥላል። ትራምፕ ትላንትና እንግዲህ ኦፊሱን ተረክቧል። ኦባማ ኬር ምንድነው እሱ? ሰዎች ሎ ኢንካም የሆኑ ሰዎች ኢንሹራንስ ካቨሬጅ እንዲኖራቸው ነው እና ያ ማንዳቶሪ ነበር። ማንዳቶሪ የሆነው ምንድነው እሱ? ሰዎች ሁሉም ሰው የራሱ ኢንሹራንስ እንዲኖረው በሚል ነው። ታክስ ላይ ኢምፕሊኬሽኑ ምንድነው እሱ? ታክስ ሄልዝ ኢንሹራንስ ካቨሬጅ የሌለው ሰው ታክስ ፔናሊቲ አለው። ኦባማ ኬር ሲጀመር ከሁለት ከሶስት አመት በፊት ፔናሊቲው 95 ብር ብቻ ነበር። ከዛ በኋላ በሚቀጥለው አመት 325 ብር ሆነ አንድ ሰው ኢንሹራንስ ባይኖረው የሚከፍለው የታክስ ፔናሊቲ ማለት ነው። በዚህ አመት ግን በጣም ከፍ ብሎ 695 ብር ነው ክፍያው ማለት ነው። ደብል ሆኗል ኦልሞስት። ኦልሞስት ደብል ሆኗል። 695 ብር ወይም ደግሞ 2.5% of your income 695 ብር ማክሲመም ነው በፍላት ሬት ማለት ነው። ግን ኢንካም ከፍ ያለ ሲሄድ 2.5% ድረስ ትቀጣለህ ማለት ነው። ስለዚህ 200 ሺህ ብር ኢንካም ያላችሁ ሰዎች 2.5% ከ695 ብር በላይ ይሆንና ማክሲመም 2085 ብር ላይ ይቆማል ማለት ነው። ይሄ እንግዲህ ከፍተኛ ለውጥ ነው። 695 ብር ላለመክፈል ሰው የራሱ አሁን ኢትስ ቱ ሌት አክቹአሊ ግን ኢንሹራንስ ያለው ሰው ይሄን ያድናል ማለት ነው። ኦባማ ኬር በሚመለከት በዚህ አመት ብቻ ነው እንግዲህ የሚሰራው። አሁን አዲሱ ፕሬዝዳንት መጥቷል። ፕሬዝዳንት በተቀያየረ ቁጥር እንደ ቀደም የፖሊሲዎች ተቀያየረ የተለያየ ታክስ ሪፎርሞች ይኖራሉ። አሁን የዶናልድ ትራምፕ አንዱ የታክስ ሪፎርም ፕላን ምንድነው እሱ? ኦባማ ኬርን አስቀርቶ ትራምፕ ኬር ለማድረግ ነው እንደ ፕሮፖዛል ያዘው። ኦባማ ኬር አያስፈልግም የሚል ነገር ነው ያለው። ግን ያ ማለት በዚህ ታክስ ሲዝን ኦባማ ኬር ይቀራማት አይደለም። ስቲል ኦባማ ኬር ህግ ሆኖ ይቀጥላል። 2016 ትራምፕ አዲስ ህጎችን ሲያመጣ 2017 ላይ ነው 2018 ላይ ነው አፌክት የሚያደርገው። 2017ን ታክስ ምን ሰራው ኤፕሪል 2018 በፊት ስለሆነ ያኔ ኢምፓክት ይኖረዋል። ምን አይነት ህግ እንደሚወጣ ገና ፋይናል አልሆነም። ምናቀው ነገር የለም። ለዚህ አመት ግን ስቲል ኦባማ ኬር ህግ ነው ማለት ነው። ኢንሹራንስ የሌላቸው ሰዎች 695 ብር ይከፍላሉ። ሁሉም ህግ በዚህ ሄልዝ ኢንሹራንስ ላይ በተመለከተ አፕላይ የሚሆነው በድሮ ህግ ነው ማለት ነው።